አሰላሙ አለይኩም እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ የበልግ ቲቪ ቻናል ቤተሰቦች ዛሬ ለየት ያለ የህልም ፍቺ ነው ይዤላችሁ የቀረብኩት። ዛሬ አንድ ሰው በህልሙ ስለ እሳት እና ስለ ውሃ በህልሙ ካየ እስላማዊ ፍቺው ምን ይመስል የሚለው ነው ወደ እናንተ ይዤላችሁ የቀረብኩት። ከዛ በፊት ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እሳት መመገቡን ያለመ የማደጎ ልጆችን የየቲም ሀብትና ንብረትን የሚበዘብዝ ጥመኛ መሆኑን ይጠቁማል ማለት ነው። ከአጠራጣሪ ምንጭ የተገኘ ገቢን ሐራም ገቢን ያጋልጣል። በእሳት ተቃጥሎ እንደሚሞት መፈረዱን ያለመ በእሳት ተቃጥሎ እንደሚሞት መፈረዱን ያለመ እስር ያጋጥመዋል የሚለውን ያመላክተናል። ከጀሃነም እሳት ገብቶ መውጣቱን ያለመ የመጨረሻ ቤቱ ትሆናለች የሚለውን ያመለክታል። አላህ ከእንደዚህ አይነት ህልሞች ይጠብቀን። ብዙ ሰዎች እሳት ዙሪያ ሲቆሙ ማለም በረካ ነው። ብዙ ሰዎች እሳት ዙሪያ ሲቆሙ አንድ ሰው በህልም ካየ በረካን ይጠቁማል። እሳት አግኝቶት ሳለ በቃጠሎ አለመጎዳቱን ያለመ በአንድ ሰው ቃል የተገባለት ጉዳይ እንደሚፈጸምለት ይበሰራል። በእህል ጎተራ ውስጥ እሳት መንደዱን ማለም የዋጋ ንረትን ያሳስባል። ማንኛውም ምርትና ሸቀጥ በእሳት መንደዱ ከታለመ ፍቺው የዚያ ምርት ተፈላጊነት መጨመርና የዋጋውን መናር ያመላክታል። ጢስ የሌለውን እሳት አንድ ሰው በህልም ካየ የመናፍስትና የጂኒ አጋንንት ምሳሌ ነው። ከእሳት ተፈጥረዋልና ማለት ነው። ድርቅን እና የአንበሳን መንጋንም ሊወክልም ይችላሉ። በዝናብ የጠፋን እሳት ማለም የንግድ ኪሳራን ወይም ከስራ መፈናቀልን ያሳስበዋል። አውዳሚ እሳት የአምባገነንነት መሪ ምሳሌ ነው። የተዳፈነ ረመጥ ፍም መቆስቆሱን ማለም የተዳፈነ ረመጥ የሆነ እሳትን መቆስቆሱን ካለም አንድ ሰው በሰዎች መካከል ጠላትነትን ለማስፈን ሲል ያለፈ ቁርሾ የሚያነሳ መሰሪ መሆኑን ይጠቁማል። ወደ ጀሃነም እሳት መግባቱን ማለም አብይት ኃጢአቶችን ማጋራት፣ የነፍስ ግድያ፣ ዝሙት የመሳሰሉትን የመፈጸም አጋጣሚ ይሰገለታል። ከጀሃነም ምግብ መመገቡን ያለመ ለመናፍቅትና ነፍሰ ገዳይነት የመጋለጥ እድሉ የሰፋ ነው። ዙሪያውን በእሳት ነበልባል መታጠሩን ያለመ በዙሪያው በሚገኙ ሰዎች ዘንድ በሰፊው እንደሚታማ አመላካች ነው። የሚያቃጥል እሳት መሰብሰቡን ማለም ምንም አይነት እርባን እና ፋይዳ የሌለው እውቀት መገለጫ ነው። ለችግረኛ ሰው ውሃን በመያዣ ዕቃ መሸከም። በመቀጠል ወደ ውሃ ተሸጋግረናል። ለችግረኛ ሰው ውሃ በመያዣ ዕቃ መሸከም ሀብት ገንዘብን ይወክላል ማለት ነው። ዋና መዋኘት በህልም አንድ ሰው ዋና ሲዋኝ ካየ እንደ ህልመኛው ማንነትና ሁኔታ የተለያዩ ትርጓሜዎች ይሰጡታል። በመሆኑም የህልም ዋና ስራ መገኘት ወይም እውቀት ምናልባትም የእስር ቅጣትን ሊጠቁም ይችላል። ሙቅ ውሃ በአካል ላይ መንጠብጠቡ እና ልብሶችን ማርጠቡ አንድ ሰው በህልም ካኘ ይህ ህልመኛው መታሰር ወይም መታመም አሊያም የውሃን ሙቅ ያህል አንዳች ያክል ያገኘዋል። የውሃን ሙቀት ያክል ማለት ነው። ሙቅ ውሃን መጠጣት የጭንቅና መከራን መምጣትን ይጠቁማል። ሞገደኛ የባህር ውሃን መጠጣት ከንጉሱ ወይም ከገዢው የሚመጣውን ፊትና ያንጸባርቃል። ሰዎች ውሃ እንዲያጠጡት የሚለምን ህልመኛው ችግረኛ በመምሰል ሰዎችን የሚያጭበረብር መሆኑን ያገልጣል። ሽቅብ የሚንፏፏና ከቤት ወደ ውጭ የሚፈስ ውሃ የጭንቀቶች ሁሉ መቋጫ ደርሷል። ውሃው ከቤት ውስጥ የሚወስን ከሆነ ግን የችግርን ዘለቄታ አሊያም ዳግም ከቤተሰብ አባላት አንዱ ላይ ሊደርስ የሚችልን የጤና መታወክን ያሳስባል። በህዝብ ሁሉ የተጠጣ ሞገደኛ ውሃን አንድ ሰው በህልም ካየ ተላላፊ ወረርሽኝ የሚቀሰቀስ መሆኑን ያስጠነቅቃል። በለም መሬት ላይ የሚፈስ ውሃ ወላድነትን ይጠቁማል። በሙቅ ውሃ ገላን መታጠብ ህመም፣ ትኩሳትን ምናልባትም ለእርኩስ መናፍስት አጋንንትን ያሳደሩትን ፍራቻ ያሳብቃል። በማዕበል የሚናጥ ውሃ ውስጥ መዋኘት ፈተናን እና ኃይል ባላጋራን መጋፈጥን ያመለክታል። በራስ መኖሪያ ቤት መዋኘት ራሱን በመኖሪያ ቤቱ ሲዋኝ ካለመ አንድ ጨካኝና እኩይ ግለሰብ ጋር እንደሚሰራና
የከፋ ብዝበዛ እንደሚደረግበት በመጨረሻ ግን በአላህ ፍቃድ ከገባበት ኪሳራ እንደሚወጣ አመላካች ነው። በቀዝቃዛ ውሃ መታጠብ ተውበት ንስሐ ማድረግን ያመላክታል። በቀዝቃዛ ውሃ ገላ መታጠብ ከወንጀል ንስሐ፣ ለበሽተኛ ፈውስን፣ ለእስረኛ መፈታትን፣ ለባለ ዕዳ መክፈልን፣ ለተጨነቀ ፈረጃን ያበስራል። አላሁ አክበር። በቤት ውስጥ የሚንቀሳቀስ ውሃ በተቃራኒው ዘላቂ ደስታ ይሆናል። በአሸዋ ላይ መዋኘት፣ መሳሳብ ለእስር መዳረግና በሆኒ ቆይታም ሊያጋጥም የሚችል ምናልባታዊ ውጣ ውረድ ይጠቁማል። በውሃ ላይ መልክን ሲመለከቱት ካየ አንድ ሰው ህልመኛው ለቤተሰቦቹና ለጎረቤቶቹ ያለውን ቀናነት ይገልጻል። በውሃ መስጠም በውሃ ውስጥ ሲሰጥም ወይም ሲገባ ወደ ታች እንትን ሲል በህልም ካየ ጭንቀትን፣ በሀሳብ መዋጥን፣ መፈተንን ይገልጻል። በጀርባ እንግልል የሚደረግ ዋና ከተዘፈቁበት ኃጢአት በንስሐ መጠራራትን ያመላክታል። በጥልቅ ውሃ ውስጥ መውደቅና ለመውጣት አለመቻል። በጨቀየ ውሃ ተነክሮ መውጣት ለህመምተኛ ከህመም መፈወስ፣ ለችግርና መከራ ለተዳረገ ሰው ከጭንቀቱ እፎይ ማግኘትን፣ ለእስረኛ መፈታትን ያበስራል። ባልተወገዘ መጠጫ ዕቃ ጣፋጭ ውሃ መሙላት። ባልተወገዘ መጠጫ ዕቃ ጣፋጭ ውሃ መሙላት የሚፈጸመውን ጋብቻ የተዋጣ ይሆናል። በሐራም ዕቃ የጠጣ እንደሆነ ደግሞ ጋብቻው ህገወጥና ሸራዊ ተቀባይነት የሌለው ነው። ተጋፊ ሞገደኛ ውሃ አንድ ሰው በህልም ካየ ጨካኝና ኢፍትሐዊ ግለሰብ መሆኑን ያመላክታል። ንጹህና የተትረፈረፈው ውሃ በህልም ካየ የዋጋ መረጋጋትን፣ መርከስን፣ የሀገር ሰላምና ማህበራዊ ፍትህን አበሳሪ ነው። ንጹህ ውሃ ከአፍ ውስጥ መጉረፍ ህልመኛው እምነት፣ እውቀት፣ ኢልም እንደተሰጠውና ሰዎችም ከእርሱ እንደሚጠቀም ይጠቁማል። ይህ ሰው ወጣት ነጋዴ ከሆነ እውነተኛ ሀቀኛ ሰው ነው። ወደ ወንዝ ወይንም ኩሬ መገፍተር አስደሳች ዜና መኖሩን ይጠቁማል። ንጹህ ውሃን የተሞላ እንስራን መሸከም የውርስ ድርሻን መረከብ ነው። አንድ ብርጭቆ የፏፏቴ ውሃ መጠጣት እርግዝና ሊያ ደግሞ ባል ከሚስቱ የሚያገኘውን መልካም ነገር ያመላክታል። በዚህ አግባብ የውሃ መጠጫ ብርጭቆም ሆነ ኩባያ የሴት ልጅን የመራቢያ አካልን ውሃ ደግሞ ይወክላል። እምነት የለሽ ሰው ውሃ መጠጣቱ እስልምናን ለመቀበል ያለውን ተስፋ ያለመልማል። እርሻን ለልማት መስኖ መቀየስ እርሻን ለማልማት መስኖ መቀየስ ከሴት የሚገኝ ገንዘብ ያመላክታል። እድፍን በውሃ ማጠብ በህልም ካየ የህልመኛውን ትርፋማነት ይገልጻል። እጅን በውሃ ስር ማወራጨት እንደ ልቡ የሚጠቀምበትን ገንዘብ ያመላክታል። እጅን በውሃ ውስጥ መዘፍዘፍን መንከር በገንዘብ መጫወት ማባከንና ግራ መጋባትን ይገልጻል። ከውሃ ማስቀመጫ ያለ ጣፋጭ ውሃ ሐላል ገቢን፣ ንጹህ ልብን፣ እውቀትን፣ የህይወት መታደስ፣ ከበሽታ መፈወስን፣ ለወንድ ላጤ የሚያገባበትን ለሴት ላጤ ደግሞ የምታገባውን ባል ይጠቁማል። የበርካታ ምንጮች የሚፈለቀለቅን ውሃ በህልም ካየ ህልመኛው ገንዘብ ማግኘትን የሚተነብይ ሲሆን ገንዘቡ ምንጭ አንጻር ከመጠየቅ እንደሚያመልጥ ያመለክታል። ከባህር ውሃ አብዝቶ መጠጣት ከንጉስ ገዢ የሚለገስን ገጸ በረከት ገንዘብ ይጠቁማል። ወደ በልግ ቲቪ ቻናል ቤተሰቦች ዛሬ ስለ እሳትና ስለ ውሃ ይዤላችሁ የቀረብኩት የህልም ፍቺ ይህን ይመስላል። በሌላ የህልም ፍቺ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።